እንደምን አደረክ? እንዴት አደረክ ምስኪ? እንዴት አደረክ? አድማጮች ከሀገር ውስጥ ስፖርታዊ መረጃዎቻችን እንነሳና የወቅቱ እንግዲህ የትልቁ የመነጋገሪያ ርዕሰ ጉዳይ የሆነው የኢትዮጵያ እግር ኳስ ፌዴሬሽንና የቅዱስ ጊዮርጊስ ክለብ የገቡበት ውዝግብ ነው። ስለዚህ በዚህ ጉዳይ ላይ የቅዱስ ጊዮርጊስ ክለብ መግለጫና ያቋሙን በትክክል አሳውቋል የተሰጠበትን ፎርፌ አስመልክቶ ማለት ነው ከፋሲል ከነማ ጋር በነበረው ጉዳይ ላይ ማለት ነው። ምናልባት አድማጮቻችን ከዚህ ጋር በተያያዘ አዲስ ነገር ዛሬ በኢትዮ ስፖርት ፕሮግራማችን ላይ ሊሰሙ ይችላሉ። የክለቡን መግለጫ በኋላ ላይ እናንሳው። ነገር ግን የተፈጠረው ነገር ምንድነው? የቅዱስ ጊዮርጊስ ክለብ በቀጣይነት ወዴት ነው የሚያመራው? ምን አዲስ ነገሮች ሊፈጠሩ ይችላሉ በሚሉት ጉዳዮች ላይ መነጋገር ይኖርብናልና ለዚህ ደግሞ የክለቡን ዋና የሚመለከተውን ሰው ማግኘት መቻል አለብን። ይሄን ለማግኘት ጥረት እናደርግ ነበር። የፊርማ ደብዳቤውንም እንትን ደብዳቤውንም አግኝተናል። ስለዚህ የቅዱስ ጊዮርጊስ ክለብ የቦርድ ሊቀመንበር አቶ አብነት ገብረ መስቀል ከኢትዮ ስፖርት ጋር ቆይታ የሚያደርጉ ይሆናል። እሳቸውን መስመር ላይ ያገኘናቸው ይመስለኛል። እንደምን አደሩ አቶ አብነት? እንዴት አደራችሁ? ሰላም ነው መስገን። ቅዱስ ጊዮርጊስ እንግዲህ ትላንትና ይፋ ባደረገው ደብዳቤ ላይ ከኢትዮጵያ ፕሪሚየር ሊግ ራሱን ማግለሉን ይፋ አድርጓልና በእውነኝነት ለዚህ ደረጃ ያበቃው ነገር ምንድነው? በርግጥ የፎርፌ ውሳኔ ብቻ አይመስልም። አዎ እንግዲህ ምንድነው ፌዴሬሽኑ በየጊዜው የተለያየ ፕሮግራም ያወጣል። ወደ መጨረሻ ላይ ደግሞ በተለይ ሶስቱን ሳምንታት የ28ኛ የ29ኛና የ30ኛ ሳምንት ወሳኝ ጨዋታዎችን በኩል ሰዓት በእያንዳንዱ ሜዳ 3-3 ቴሌቪዥን መግለጫዎች አድርጌ እፈጽማለሁ ብሎ መግለጫ ሰጥቶ ነበረ። እኛ ደግሞ የ28ኛው ሳምንት ውድድር ከአዲግራት ወልዋሎ ጋር እዚህ በቤታችን በአዲስ አበባ ከተማ ነበር መሆን የሚገባው። ግን በጸጥታ ምክንያት አይቻልም በማለት ፌዴሬሽኑ ወደ አዳማ ሄዳችሁ ተጫወቱ አለ። እኛ ደግሞ እዛ ለምን ሄደን እንጫወታለን? አለዛ በዝግ ስቴዲየም ተጫወቱ በሚል ሁለት ጊዜ ጨዋታውን አስተላለፈ። እንግዲህ ያስተላለፈበት ምክንያት ታማኝ ምክንያት አይደለም። ጸጥታውም የተረጋጋ ጸጥታ ነበር። ከዛም በኋላ ጨዋታዎች ተካሂደዋል እና ለምንድን ነው በዚህ ወቅት የሌሎች ክለቦች ጨዋታ በሙሉ በተመልካች ፊት ሲካሄድ የእኛ ለመካሄዱ ትክክል አለመሆኑ በተለያዩ ደብዳቤዎች ገልጸናል። ይባስ ብሎ ደግሞ በሰኞ ዕለት የ29ኛውን ሳምንት ጨዋታ ከፋሲል ጋራ እንድታደርጉ የሚል ደግሞ ደብዳቤ መጣ። ወልዋሎ እኛ እኮ ከቻምፒዮንነት ውድድር ውስጥ አልወጣንም። አንዱም ተፎካካሪ እኛ ነን፣ በሙሉ አልወጣንም። ስለዚህ ከወልዋሎ ጋር ተጫውተን ነው ከፋሲል ጋር መጫወት የሚገባል። ይህ ለመቀኔም ፌር አይሆንም፣ ሲዳማ ቡናም ፌር አይሆንም፣ ለማናችንም ፌር አይሆንም። ይህን አንጫወትም፣ ይህ አግባብነት የሌለው ነው በማለት ስንከራከር አንስተው ለፋሲል ከነማ ፎርፌ ተሰጠ። በእውነት የእኛ ማህበራችን በፌዴሬሽኑ ላይ ለስፖርት ማህበራችን ካለው የተዛባና አድሏዊ አመለካከት የመነጨ ነው እንጂ ሌላ ምንም ምክንያት የለውም ብለን ነው የምንገምተው። ቅዱስ ጊዮርጊስ እንግዲህ አሁን በኢትዮጵያ ፕሪሚየር ሊግ ላይ ይህን ውሳኔ ኢትዮጵያ እግር ኳስ ፌዴሬሽን የማይቀለብስ ከሆነ በሊጉ ላይ አንቆይም የሚል ነገር አስቀምጧል እና በሊጉ ላይ መቆየት ምንድን ነው የሚያስገኘው? በሊጉ አለመቆየትስ ምንድን ነው የሚያሳጣው ወይስ የሚያስገኘው አድቫንቴጅ? በመጀመሪያ በሊጉ ላይ ቆይተ ምን አገኘን? እንደ ሀገርስ ምን አገኘን? ምን ብሔራዊ ቡድን ሰራን? የትኛው አፍሪካ ዋንጫ ላይ ተሳተፍን? የትኛው የክለብ ቻምፒዮን ላይ ገብተን ዋንጫ ወሰድን? በእውነቱ ለመናገር ይህ መንግስትም ሁላችን ክለቦች ሁሉ ባለድርሻ አካላት በሙሉ ቆሞ የምናስብበት ወቅት ነው። የሚጠፋው ገንዘብና ከስፖርት ከዚህ ከሊጉ የሚገኘው ከፕሪሚየር ሊግ ተብሎ ከሚጠራው የሚገኘው ነገር ምንም ነገር የለም።
እና ቅዱስ ጊዮርጊስ ከዚህ በፊት በሸራተን ሆቴል ስፖርታዊ ጨዋነት ምንጩ በሚል ባዘጋጀው መድረክ ላይ ብዙ ተብሏል፣ ብዙ ነገር ተነጋግረናል። ከዛ ተነስቶ ፌዴሬሽኑ ብዙ ይሰራ ብለን ስንገምት እንደውም ራሱ ውድድሩን ለመጨረስ እንኳን የዚህ ተራራው የሆነበት ነው። ይህ እንግዲህ የብቃትና የእንትን ጉዳይ ነው። ስለዚህ ሊጉ ውስጥ መኖርና ለመኖር አሁን እንደ ትልቅ ነገር መሆን የለበት። ከዚህ ተነስተን ወደት እንሄዳለን? ምንም ልዩነት ያልታየበት የፕሪሚየር ሊግ ውድድር 19 ዓመት አሳልፏል፣ 20 ዓመት ሊሆነው ነው። ስለዚህ እኛ አንደኛ የጠየቅናቸው ጥያቄዎች ላቀረብናቸው አቤታዎች ሁሉ ቀና ምላሽ ካላገኘን ቁርጡ ሰነ ትናንትና ቦርድ ወስኖ ስፖርት ማህበረሰብን ከኢትዮጵያ ፕሪሚየር ውድድሮች ራሱን እንዳገለለ በትናንትና ዕለት አሳውቀናል። አቶ አብነት፣ በተለይ አሁን የሊጉ በየአመቱ ምንም አይነት ልዩነት ሳያሳይ የሚገኘው ገቢ ይልቅ የሚወጣው ወጪ በየአመቱ እየበዛ ውድድሩን በኳሊቲ ከመጨረስ ይልቅ የውድድር ለመጨረስ የመጨረሻ ሰዓታት ላይ ሽኩቻና ውዝግቦች የበዙበት፣ የዳኝነት ጥራት በየጊዜው የሚቀንስበት፣ የሊግ ፉክክር እየወረደ ያለበት፣ በክልሎች በክለቦች እድገት ሳይሆን በብሔርና በጎሳ ላይ ጎጠኝነት የበዛበት የሊግ ውድድር እየሆነ ነው እና ይሄ የመጣበት ዋነኛው ምክንያት ምናልባት የፌዴሬሽን አመራሮች የብቃት ማነስ ነው ወይስ ውድድር ያለመምራት ችግር ነው? በየት በኩል ያስቀምጡታል ይህን ጉዳይ? ሁለቱም ችግሮች ጎን ለጎን የሚመጡ ነው። አንደኛ ወደ ፌዴሬሽኑ የሚመጡ ሰዎች ከኳሱ ጋር ያላቸው ግንኙነት ከፍተኛ ሳይሆን በውክልና እንደ ካድሬ መልኮ ነው የሚላኩ ናቸው እና የመንግስትን ፍላጎት ሊያስፈጽሙ ነው እንጂ የኢትዮጵያን ፉትቦል ያራምዳሉ ተብሎ ሙሉ በሙሉ እንትን ተብሎ የሚመጡ አይደሉም። ሁለተኛ ነገር ችሎታ ያስፈልጋል። ይህን ውድድር መምራት አንድ ፕሪሚየር ሊግ የአንድ ሀገር መምራት ማለት ትልቅ ውድድር መምራት ማለት ነው እና አንዳንዶቹ የደረሱ የሰፈር ውድድር እንኳን አወዳድረው የመጡ አይመስለኝም እና በሆነ ስናገር የኳሳችን የተበላሸው ቆይቷል። አሁን አይደለም ግን አሁን ደግሞ እየሞተ መልኩን እየቀይ ወደ ሄደ ወደ ፖለቲካ እየዋጠው ባሱም ፖለቲካ እየዋጠው አንድ ክልል ከሌላው ክልል የሚወዳደረው በኳስ ሳይሆን በክልሉ በብሔሩ ነው። ስማቸው ራሱ እየተቀየረ እየመጣ ይሄ ትልቅ ግጭት ስፖርታዊ ጨዋነት መደፍረሱ አንዱ ኳሱ ሳይሆን አደረጃጀቱና የኳስ አወዳዳሪው አካል ነው። አቶ አብነት፣ በተለይ አሁን ቅዱስ ጊዮርጊስ ስፖርት ክለብ በርካታ ደጋፊዎች ካሏቸው የኢትዮጵያ ፕሪሚየር ሊግ ቀዳሚ ክለቦች መካከል በዋነኝነት የሚጠቀሰው ቅዱስ ጊዮርጊስ ነው። አንጋፋና ውጤታማ ክለብ ነው። እንዲያውም በኢትዮጵያ ፕሪሚየር ሊግ ላይ ካሉት ክለቦች አብዛኞቹ ክለቦች የሚዘጋጁት እንደ ፖይንት ኦፍ ሪፈረንስ አድርገው ቅዱስ ጊዮርጊስን ለማሸነፍ ጭምር ነው። ቅዱስ ጊዮርጊስ የሌለበት የኢትዮጵያ ፕሪሚየር ሊግ ምን አይነት ፕሪሚየር ሊግ ነው ለማሰብ እንችላለን? እንግዲህ አሁን ኮንክሉዥን ላይ መድረስ ያዳግታል። ለምን ውሳኔው ምን እንደሆነ አናውቅም። አንደኛ ይህ ትልቅ ክለብ ነው። ዝም ብሎ ኦቨርናይት የሚፈርስ ነገር አይደለም፣ ስም አይደለም። አማራጮች አሉ። ወደፊት ፕሪሚየር ሊጉ ውስጥ መቀጠል ካልቻን ከአጋር ክለቦች ጋር በመገናኘት አማራጮች አሉ። ሌላው ዓለም ላይ እንደሚደረገው በአማራጮቹ መጠቀም ደግሞ እንችላለን እና የእኛ ክለብ ትልቅ ባራዳ አካባቢ 1928 ዓመተ ምህረት ብዙ ወጣቶችን የሚሰበሰበ እና ለብዙ ወጣቶች ይሄ እንደ ሃይማኖት ነው ይሄ ክለብ እና ማንም ዝም ብሎ ተነስቶ ማፍረስም ምንም አይችልም። መንግስትም ደግሞ ትኩረት ሰጥቶ የዚህ ፕሪሚየር ሊግ ውድድር ያዋጣኛል አዋጣኝም፣ ለሀገር ሰላም ይፈጥራል አይፈጥርም፣ እነዚህ ሁሉ እንግዲህ ሚዛን ላይ የሚቀመጡ ናቸው። እስካሁን እንግዲህ የታየው በምን አይን እንዳዩትም አላውቅም፣ ግን
ለማውላው ይስተካከሉ ተናማ አንነበረም። ስለዚህ በቅርቡም ጠቅላይ ሚኒስትራችን የሰጡት መግለጫ አለ። ስለዚህ መንግስትም ብዙ በብዙ ሚሊዮን ብር ወደ 2 ቢሊዮን ብር እየፈሰሰ ምንም ማናገኘው ማናገኘው ጥቅም ካለ እኛም ደግሞ የግል ክለቦችም ጥቅም ማናገኝበት ሀገራችንን ስፖርት ማንቀይርበት ብሔራዊ ቡድናችንን ከፍተኛ እናደርስበት ከሆነ የዚህ የእግር ኳሱ አካሄድ እስካሁን ያለው አሰራም ማለት ነው። ስለዚህ ሌላ አይነት አካሄዶች መፈተሽ መቻል አለባቸው እና ለዚህ ደግሞ አዲስ ነገር አይደለም። ሲሰሩበት የነበሩ በብዙ ሀገሮች ሲሰሩበት የነበሩ ብዙ አይነት አሰራሮች አሉ፣ ተሞክሮች አሉ። እነሱን ወደ ሀገራችን ቀይሮ ከሀገራችን ጋር እንዴት አድርገን እናካሄደዋለን የሚለውን ማየት ነው። በእውነቱ የኢትዮጵያ ስፖርት እዚህ ደረጃ ላይ በመድረሱ በጣም አድጌ አዝናለሁ። እንደ መሪም እንደ ቅዱስ ጊዮርጊስ ስፖርት መሪም ይህን አይነት ደረጃ ላይ እግር ኳሳችን በመድረሱ መሪ በማጣታችን የኳስ መሪ በማጣታችን ምንም አይነት የግል ወሳኝ ቆራጥነት ያላሳዩበት አመራር ነው እስካሁን ያየ ነው እና ቅዱስ ጊዮርጊስ ብቻ አይደለም ሌላም አንጋፋ ክለቦች ብዙ በደል ደርሶባቸዋል፣ ደርሶብናል። ይሄ ሁሉ ነገር በትዕግስት ይሻሻላሉ፣ ይለወጣሉ ብለን ስናይ በትዕግስት አብረን እንሰራለን በሚል ብዙ ትዕግስትና ጊዜ አሳልፈናል። ከአሁን በኋላ ግን ሁሉም ነገር የተሟጠጠ ይመስለኛል። እንግዲህ መንግስትም ጆሮ ሰጥቶ እኛም ደግሞ ልብ አግኝተን ወደ ትክክለኛው መንገድ የሀገራችንን ስፖርት በሰላም መንገድ እንድናገኝና ሀገራችን ሰላምና ለሁሉም ደጋፊዎች ኳስ የመደሰቻ የመዝናኛ ቦታ እንዲሆን ነው እንጂ በጎሳ ተከፋፍሎ የሚጨቃጨቅበትና የሚሰዳደብ የሚፈነካከትበት የሚደባበት ወጣቶች የሚሞቱ ሶስት ከሚሞት ነው ወይ የምንጠብቀው? ይሄ ነገር ትኩረት ያስፈልገዋል። አቶ አብነት እንግዲህ ይሄ ችግር ተፈጥሮ ቅዱስ ጊዮርጊስ እዚህ ውሳኔ ላይ ባይደርስም አሁን ባለው ሁኔታ ወደ ክልል ወጥቶ መጫወትም እጅግ በጣም አስጊ የሆነበት ደረጃ ላይ ተደርሷል። ደጋፊዎች ይጎዳሉ፣ ዳኞች፣ እንደዚሁም ተጫዋቾች፣ ቡድን መሪዎች በጣም አስቸጋሪ ሁኔታ ላይ ነው የምንገኘው እና ይህንን ተከትሎ የፎርማት ለውጥ መደረግ አለበት የሚል ነገር በተደጋጋሚ ሲነሳ ነበር። እንደ ቅዱስ ጊዮርጊስ ክለብ እርሶም በተደጋጋሚ ይህን ነገር ሲያነሱ ነበር። አሁን ግን ቅዱስ ጊዮርጊስ ከኢትዮጵያ ፕሪሚየር ሊግ ራሱን ማግለሉን ተከትሎ በቀጣይ የውድድር ዓመት በአዲስ አበባ እግር ኳስ ፌዴሬሽን ስር ሆኖ ኢትዮጵያ ቡናንም ሌሎችንም ክለቦች እንደ መብራት ኃይል መድንንም ጨምሮ ሌሎች ክለቦች በመሆን ለመወዳደር እየተነጋገሩ ነው ከአዲስ አበባ እግር ኳስ ፌዴሬሽን ጋር። እንደውም በር ዘግተን አንድ ስብሰባ አድርገናል ብለዋል በቀደነትም ስራ አስኪያጁ አቶ ሰለሞን በቀለ። እና በቀጣይ ዓመት በእርግጥም ቅዱስ ጊዮርጊስ በአዲስ አበባ እግር ኳስ ፌዴሬሽን ስር ሆኖ ነው የሚወዳደረው ብለን መናገር እንችላለን? ደጋፊው ጋር ትንሽ እኛ ጋርም በተደጋጋሚ ጊዜ ይደወላል እና እችን ነገር እንደው ደጋፊያችሁ እያደመጠ ስለሆነ ግልጽ ቢያደርጉልን። እንግዲህ ለስፖርት ደጋፊያችን ስፖርት ደጋፊዎቻችን በሙሉ ቃል ምገባላቸው አንደኛ የክለባችንንና የቤተሰቻችንን ክብርና ደህንነት በምንም አይነት መንገድ አሳልፈን አንሰጥም። ይሄ ማንደራደርበት መሆኑን ለመግለጽ እፈልጋለሁ። ሌላው ግን ክለቦች ይገናኛሉ፣ ይነጋገራሉ፣ ልክ ነው፣ እንወያያለን። ለሀገር ስፖርት እድገት፣ ለሰላም፣ ለአንድነት እንዴት እንስራ በሚለው ላይ እየተወያየን ነው። ግን ክለባችንን እናውጣ ከዚህ ትሜልግ እናውጣ የሚል እስካሁን ውይይት ላይም አልገባንም። ይህ ያው እንግዲህ ፌክ ኒውስ አለ አይደለም በየቦታው የሚመጣ እናንተም ደስ ይላችኋል በዚህ አይነት ነገር። እኛ ክለባችን ላቀረበው አቤቱታ ሁሉ ቀና ምላሽ ካገኘ እና ወደፊት ሁሉም ክለቦች ደጋላቁትን ኢትዮጵያ ስፖርት ቤት እንውሰደው የሚል ላይ ከታየን በኋላ መልክ እናስይዘዋለን። ያው ከዚህ በፊት
ፎርማቱ መቀየሩ ለብዙ ነገር ይደግፋል አይጎዳም። ምናልባት የሚጎዳው አንዳንድ ክለቦች ገንዘብ የሚቀርባቸው ግለሰቦች ካልሆኑ በስተቀር ስፖርቱ ላይ ምንም ጉዳት አያመጣም። ጉዳት የሚያመጣው ግለሰቦች ላይ ነው። በግልጽ ለመናገር ይችላሉ። ግን በተለይ በኢትዮጵያ ፕሪሚየር ሊግ ላይ ያለውን ፎርማት ያለውን ሂደት አካሄዱን እዚህ ደረጃ ላይ መድረሱን ሲመለከቱት ግን በአመራሩ ላይ ያለውት ግን አመለካከት ምን ይመስላል? ይሄ አመራር አዲስ አመራር ነው። በተለይ አሁን ኢትዮጵያ እግር ኳስ ፌዴሬሽን ከዛው ሁሉ የምርጫው ዝግ በኋላ አዲስ አመራር ነው የመጣውና እንደውም በተደጋጋሚ ላይ ቅዱስ ጊዮርጊስ በሚሰጣቸው መግለጫዎች ላይ አዲስ አመራር ስለሆነ ጊዜ እንስጣቸው እያልን ስንተዋቸው የነበሩ ጉዳዮች ነበሩ የሚል ነገሮች እየመጡ ነበርና የብቃት ማነስ አለበት ብለ መናገር እንችላለን። የብቃት ማነስ 100% አለ። ምንም አንጠራጠርም። ብቃት የለም፣ ጥንነት የለም። ወሳኝ አካል አይደሉም። ወሳኝ አካል ከበስተጀርባ ቁጭ ብሎ የሚያሽከረክር ሌላ ሞተር አለ እና እነሱ በራሳቸው እንትን ቢመሩ ጥሩ ነበር። ቢመሩ ደግሞ ብቃት የሚለው ነገር አጠያቂ ነው። ነው ሁሉም ሯጭ መቶ ሜትር ይጨርሳል ማለት አይደለም፣ ወይም ማራቶን ይጨርሳል ማለት አይደለም። ተመጣጣባ እና አጀማመሩ ሁሉም እኩል ነው የምትሰጠው እድል አይደለም እንዴ? ማራቶን ላይ ሁሉም ይገባል። አዎ፣ የሚያሸንፈው ያሸንፋል፣ ተንጠባጥቦ የሚወጣው ይንጠባጠባል። እና የእኛ እንደዛ አይነት ሁኔታ ላይ ነው ያለው። የሚያሳዝን ነው በእውነቱ። የኢትዮጵያ እግር ኳስ አንድ የአፍሪካን ማጣሪያ አንድ ጎሳ ያገባ የሚወጣ ብሔራዊ ቡድን ኢትዮጵያ ብቻ። በጣም ያሳዝናል። እነ ደቡብ ሱዳን፣ ሶማሌ፣ ጅቡቲ ጎል አስቆጥረዋል። እኛ አንድ ግብ አላስቆጠርንም ስንወጣ ከማጣሪያው። እና መቼ ነው ዛሬ አፍሪካ ዋንጫ ላይ የምናያቸው እነ ቤኒን ትንሽ ሀገሮች ውጭ ሀገር እንኳን ተጫዋቾች ፕሮፌሽናል አላቸው። የእኛ መቼ ነው? መቼ ነው? እስከ መቼ ነው የሚወጣው ገንዘብ? የሚወጣው ገንዘብ ግማሹ ወደ ልማት፣ እዛው ክልል ውስጥ ለስፖርት ልማት ማመንጫ፣ ወጣቶችን ወጣት ልጆችን ማስተማሪያ አካዳሚ ሊከፍቱበት የትና የት በደረስን ኖሮ ክለቦችም ያድጋሉ። አሁን እኮ የሚከራከረው እኮ ተቃዋሚ ወገን ነው የተከራከረ። ኳሱ አይደለም እኮ እየተከራከረ ያለ። ኳሱን ገለውታል፣ ተውጧል። ኳሱ በፖለቲካ ተውጧል፣ ተሸፍኗል። ስለ ኳሱ የምናወራው እና በኳስ ስሜት የምናወራው በኳስ ስ የምናወራው ሁለትና ሶስት ክለቦች ብንሆን ነው። ሌላው ግን ተቃዋሚው ነው የሚከራከረው። ግን አቶ አብነት ይህን ነገር ገልጸዋል። ብሔራዊ ቡድናችን ጎል ማስቆጠር አልቻለም፣ ተጠቃሚው ሌላ ሰው ነው በስፖርቱ የሚል ነገር ተነስቷል። ብዙ ጉዳዮችን አንስተዋል እና ግን ለዚህ ለእግር ኳሳችን መውረድ ወይም መድከም፣ ለብሔራዊ ቡድናችንም ውጤት ማጣት ከኢትዮጵያ እግር ኳስ ፌዴሬሽን በተጨማሪ እናንተስ እንደ ክለብ ተጠያቂ አትሆኑም? እንደ ግለሰብ እንደ ክለብ ሁላችንም ተጠያቂ ነን። እዚህ ላይ የሚድን ሰው የለም። ሁላችንም ተጠያቂ ነን። ግን ደግሞ ስትጠየቅ መልስ አለ። ለምን አልሰራ ምትል ማሰራ መንገድ እያለ እንዴት አልሰራ ምትባል፣ ማሰራ ነገር ካለ የሚያቆመ ነገር ካለ ስትሰራ የሚያቆም ነገር ካለ እንዴት አድርገህ ትሰራለህ? ይህንን መድረክ ያስፈልገዋል። ሁሉም ቁጭ ብሎ እውነቱን መነጋገር መቻል አለበት። የሀገራችን ስፖርት እንዲያደርግ ከተፈለገ ሚዲያው ትልቅ ሮል መጫወት አለበት። ሀቀኛ ሚዲያ መሆን መቻል አለበት። ወገናዊነት ያላጠቃው ሚዲያ መሆን አለበት። ማንንም የማይደግፍ ከመጣበት አካባቢ ወይም መወገን የለበትም። ኢትዮጵያን አስቀድመን እንመልከት፣ ትልቁን ስዕል እንመልከት፣ እንወያይ። ያ ነው ፌዴሬሽን ውስጥ የሚመጡ ሰዎች በችሎት አይሆን ፉካቸው በሳቶ ዳጋሪዎች ሲሆኑ በውክልና የሚመጡት ነው ግራ የሚያጋባ ነው ያለው። አንዳንዱ ጋር ክለብ የለው ምንም የለም፣ በውክልና ብቻ መጥቶ ቁጭ ይላል።
እሱ ፈልግ ይገኛል ስብሰባ ላይ ሳይፈልግ አይገኝም። ስለ ኳሱ ያለው እውቀት ከፍተኛ አይደለም። ስብሰባ ላይ መጥቶ ተኝቶ አበሉን ይዘን መለሳል አለቀ። ይሄ ነው ፉትቦል ፌዴሬሽን እንግዲህ የተወሰኑ ሶስት አራት ሰዎች እንቀሳቀሱ ይሆናል። ግን ተነጋግራችሁ አታውቁም ከአመራሮቹ ጋር? ቢያንስ እንደ አንድ ባለ ድርሻ አካል በዚህ በዚህ በኩል ድክመት አለባችሁ፣ በዚህ በዚህ በኩል ደግሞ ይሄ ቢስተካከል ይሄን ነገር በራሱ ላይ እምነት ያለው አመራር ጠርቶ ስህተቴ ምንድን ነው እንወያይ፣ ስህተታችሁ ይሄ ነው። ለዚህ እኮ ነው ያልኩት ብቃት ያስፈልጋል የሚባለው እኮ ብቃት ሲኖርህ ነው፣ በራስ መተማመን ሲኖርህ ነው። ተደብቀህ አይደለም፣ ወይም ሌላ ሰው ሲያሽከረክርህ አይደለም፣ ወይም ካባህን እየቀየቅ ትናንተ ሄዶ ሪፖርት ሲያደርግ ሌላ ካባ ለብሶ ካሊፍ ሆኖ ይቀርባል። እኛ ጋር ሲመጣ ደግሞ ካባውን ቀይሮ አዛኝ መስሎ ይቀርባል። ማን የትኛው ሰውዬ ጋር እንደምታወራ አታውቅም። አንዱ ሰውዬ አምስት ሰው ነው። እንዴት አድርገ ነው የምታወራው ከዚህ ሰው ጋር? በተለይ አሁን የሊጉ ባለቤትስ ራሱ ማን ነው የሚለውን ጥያቄ እኮ መመለስ ያለበት ይመስለናል። ምክንያቱም የሊጉ ባለቤት ክለቦች ናቸው። ክለቦች ይህንን ሊግ ማስተዳደር ደግሞ የሚችሉበት እድል ላይ የጋራ ስምምነት ላይ እስካሁን አለመድረሳቸው ወይም ፌዴሬሽኑም ይህን ውድድር መልቀቅ አለመፈለጉና እሱ በልማት ስራ በብሔራዊ ቡድን በታዳጊ ፕሮጀክቶች ላይ ትኩረት ከማድረግ ይልቅ በውድድር ላይ ጊዜውን ማጥፋቱ የልማት ስራዎችንም እንዳይሰራ እየሆነ ነው ያለውና ክለቦች በባለቤትነት ውድድሩ የራሳቸውን ውድድር ይዘው ወጥተው ውድድር ለማድረግ የጋራ ስምምነት ላይ እስካሁን መድረስ አለመቻላቸውም እንደ ነጥብ ብዙ ጊዜ ይነሳል። አሁን ቅዱስ ጊዮርጊስ ራሱን ከፕሪሚየር ሊግ የሚያገል ከሆነና እንደሚባለው በሁለት በአዲስ አበባ ውድድር ላይ የሚቆይ ከሆነ በአዲስ አበባ ስቴዲየምስ የመወዳደር መብት ያገኛሉ? የቅዱስ ጊዮርጊስ እንግዲህ ይኸውና፣ ቅድም ብዙ መናገር አልፈለግኩም። የአዲስ አበባ ክለቦች እየሞቱ ነው ያሉ። ከዚህ በፊት በእናንተም ሬዲዮም በስብሰባውም ላይ በአፍሪካ ዩኒየን ስብሰባም ላይ መንግስት ከስፖርት ውስጥ መውጣት አለበት፣ ከእግር ኳስ ውስጥ መንግስት መውጣት መቻል አለበት፣ መንግስት በእጁ ላይ ብዙ ነገሮች አሉ፣ አንደኛ ጤንነት፣ ትምህርት፣ ሰላም፣ አንድ ነገር እንትን ችግር ቢመጣ ክራይሲስ ቢመጣ ፎከስ የሚያደርገው መንግስት ወደ እነዛ ጉዳይ ነው። ድርቅ ቢመጣ እዛ ላይ ነው መጀመሪያ ቀበቶን የሚያጠብቀው። ምን ላይ ነው? ባጀቱ ላይ ሲያጠብ መጀመሪያ የሚያወጣው ኳሱን ነው። ስለዚህ ይሄ ከመሆኑ በፊት የመንግስትን ፖሊሲ ያስቀመጠው በስፖርት ዘርፉ ላይ ክለቦች ወደ ህዝባዊነት እንዲቀየሩ አስቀምጧል። መቼ ነው? እነሱ ከመንግስት የሚያገኙት ድጎማ እስካለ ድረስ ማንም ለምን ጥም ጋር የተያዘ ጉዳይ ነው። ዛሬ 80 ሚሊዮን እና 90 ሚሊዮን ብር ይፈሳል። እኛ እኩል ውድድር ውስጥ ገብተን 50 እና 60 ነን፣ እነሱ 90 ገብተዋል። ከኛ የሚለይበት ምንድን ነው? ሁለተኛ ስፖርት መደገፍ ያለበት በመንግስት ሳይሆን በቲቪ በፕሮሞሽን በቲቪ ላይ ትልልቅ ገንዘብ ማምጣት እንችላለን። ሁሉም ክለቦች ይካፈላሉ። ይህን ድን ማድረግ የሚችለው ክለቦች ቁጭ ብለው ህዝባዊ ሆነው ሊግ አቋቁመው ፎርም አቋቁመው የሊግ ፎርማት ተቋቁሞ በዛ መሰረት ሲካሄድ ነው። ይህን ለማድረግ በ1991 ዴቪድ ዲን የእንግሊዝን ፕሪሚየር ሊግ ያቋቋመው ብዙዎቹ ክለቦች እንደኛ ነበሩ፣ በህዝብ የሚደገፉ በከተማ የሚደገፉ ነበሩ። ዛሬ እነዛ ክለቦች የሌላ ዓለም ክለቦችን ሁሉ ይደግፋል። ለምን? ዴቪድ ዲን እዚህ መጥቶ ፕሬዘንቴሽን በሰጠበት ወቅት እንዴት ሊግ ማቋቋም እንደምንችል ተገኝታችሁ እንደሆነ እና እንደውም ማስታወሻ ብሎ አንዳንድ ዲቪዲ ነገር ምናምን ሰጥቷችሁ ነው የወጣው። እኔ ማስበው ከዛን ጊዜ ጀምሮ የእኛ ሊግ በ
ክለቦች ይተዳደራል የሚል እምነት አለ። የሚቀጥለው ዓመት ከዚህ ሁሉ ነገር በኋላ ይሄ ፌዴሬሽን ይሄን ውድድር የሚመራው አይመስለኝም። ለምን? እነሱ ልማት ውስጥ ብለው ከገቡ ይግቡ። መንግስቱም ፎከስ አድርጎ ወዴት መንገድ እንደምንሄድ አቅጣጫ የሚሰጥበትን መንገድ እንትን ብሎ ከተፈቀደለን ሊጉን ክለቦች ይዘው ሁለተኛ ፎርማት ይቀየር ሲባል ብዙዎቹ ከፌዴራሊዝም ጋር ያገናኙታል። ምንም ግንኙነት የለውም። ይሄ ኳስ ነው። ሁለተኛ በየክልሉ ብዙ ክለቦች ይቋቋማሉ። ብዙ ወጣቶች እዛ ሜዳ ላይ ይሳተፋሉ። ያሉ ብሔራዊ ቡድን ይጠናከራል። ለጥሎ ማለፍና ለካፍ ለቻምፒዮንና ለኮንፌዴሬሽን ካፕ በቂ ውድድሮች ይኖሩናል። በቂ ያልታዩ ክለቦች ሊመጡ ይችላሉ። ብዙ ተጫዋቾች እድል ያላገኙ ሁሉ እድል ሊያገኙ ይችሉ ይሆናል። ስለዚህ በሩን መክፈት መቻል አለብን። በግድ ይሄን በር መክፈት መቻል አለብን። እንግዲህ ይሄ እንደ አማራጭ ሆኖ የማይሆነው ከተፋ ደግሞ ብዙ አማራጮች አሉ። እኔ ወደዛ ልሄድም ከዛ በፊት ብዙ ነገሮች ይሻሻላሉ ብዬ ገምታለሁ። ስቲል ተስፋ አለሁት ማለት ነው። የኢትዮጵያ እግር ኳስ ፌዴሬሽን ላነሳችሁ ጥያቄ መልካም ምላሽ ሊሰጥ እንደሚችል ተስፋ አለሁት ማለት ነው። ስቲል መልካም ምላሽ ሊገኝ እንደሚችል ከፌዴሬሽኑ ላነሳችሁ ጥያቄ ተስፋ አልቆረጡበት ማለት ነው። የመጨረሻው ላይ ቅን ቦና ካላቸው ተቀራርቦ መነጋገርና ቀና ምላሽ ሰጥቶ ማስተካከል የሚለው ሰውን ማይሳሳት የለም። ሲደጋገም ያው መጥፎ ነው፣ ግን መታረም ያለባቸው ነገሮች አሉ። እነዚህን ስህተቶች በአስቸኳይ ማረም አለባቸው። ለምን አሁን አንስተው የሰጡት ፎርፌ ለእንትን ለመቀሌም ቡድን ለፋሲል ሰጡት፣ ለመቀሌ የማይጠቅሙት፣ ለፋሲል የማይጠቅሙት፣ ለሲዳማ የማይጠቅሙት። ጉዳቱ ግን አንድ ቡድን ላይ ጉዳት ይመጣል። ጉዳቱ ሲመጣ ግን ተጠያቂው ማን ነው? ተጠያቂው ከዚህ ሁሉ መዳን ሲችሉ አሁኑኑ መዳን ሲችሉ ከቁሰሉ በኋላ ነው። እና ይሄ ብዙ ጊዜ ከዚህ በፊትም የነበሩ ስራ አመራር ላይ የነበሩ የሚሰሩ ስህተቶች አሉ። ሞኝ በራሱ ብልጥ በሰው ይማራል ይባላል። እነዚህ ሰዎች ብልጥ ከሆኑ ይማራሉ፣ ሞኝ ከሆኑ በራሳቸው ይማራሉ ብዬ ነው የምጠርሰው። ስለዚህ ምላሽ ማታገኝ ከሆነ ቀጣይ የሚቀሯቸውን ሁለት ጨዋታዎችን ቅዱስ ጊዮርጊስ አይጫወትም ማለት ነው? አይ አንጫወትም። ጣም እናመሰግናለን አቶ አብነት። ካለዎት ውድ ጊዜ ላይ